በሰገን ህዝቦች ዞን ስር የተዋቀሩ ወረዳዎች ዞኑ አሁን ባለበት ሁኔታ ለመቀጠል የማይችልበት ሁኔታ ላይ በመድረሱ የክልሉ መንግስት የአስተዳደር መዋቅሩን እንደገና ሊፈትሽ እንደሚገባ የደራሼ ወረዳ ነዋሪዎች ተናግረዋል በዚህ ርዕሰ ጉዳይ ላይ ባልደረባችን በቀጥታ መስመራችን ላይ ሚካኤል ገዙ ይገኛል ተጨማሪ መረጃዎችን ይሰጠናል እስኪ ሚካኤል ደራሼ ላይ ሰልፍ ተካሂደዋል ና ሰልፉ ላይ የተነሱት ሀሳቦች ምንድን ናቸው የሰልፍ ውስጥ አላማ ምን ነበር አመሰግናለሁ መቅደስ እንግዲህ ዛሬ በደራሽ ወረዳ ጊዶላይ ከተማ ላይ ህዝባዊ ሰልፍ ተካሂዷል ሰልፉ በአንኛነት እንግዲህ የደቡብ ክልል ምክር ቤት ከወራቶች በፊት ጥቅምት ወር አካባቢ ላይ የክልሉ አጠቃላይ የክልሉ ምክር ቤት ጉባኤ ካሂዷል በዚህ ጉባኤ ላይ የተለያዩ ለተለያዩ መዋቅር ጥያቄዎች ምላሽቷል ከነዚህ ውስጥ መካከል እንግዲህ የሲዳማ ህዝብ የክልልነት ጥያቄን ተቀብሎ ምርጫ ቦርድ ቀጣ ሂደቶች እንዳስፈጸም ያስተላለፈበት እንደዚሁም ደግሞ ከ በላይ የሚሆኑ የወረዳ መዋቅሮች በአዲስ እንዲዋቀሩና ሌሎች ዞኖችም የሚሆኑ ዞኖችን በአዲስ መልክ እንዲዋቀሩ ውሳኔ ያስተላልፏል እንግዲህ በዚህ ጉባኤ ላይ ከተነሱ ጉዳዮች መካከል የሰገን ህዝቦች ዞን ጉዳይ አንደኛው ነው ይህ የሰገን ህዝቦች ዞን ጉዳይ እንግዲህ ይህ ዞን ሲዋቀር 203 ላይ አምስት ወረዳዎችን በማቀፍ ነበር ከነዚህ ውስጥም የኮንሶ የደራሼ የአሌ የቡርጂ ና አማሮ ወረዳዎችን አምስት ወረዳዎችን በመያዝ የተዋቀረ 203 ላይ ሲሆን እንግዲህ በባለፈው ጉባኤ የኮንሶ ኮንሶ ወረዳ ራሱን ችሎ ዞን እንዲሆን ተደርጓል እንግዲህ ከዛ ጊዜ ጀምሮ የክልሉ ምክር ቤት በ በሚቀጥሉት ሁለት ወራቶች ውስጥ ደግሞ ከጉባኤው በኋላ በሚቀጥሉት ሁለት ወራቶች ውስጥ ሌላው የዚህ በዚህ ዞን የሚገኙ ወረዳዎችን በማወያየት የአስተዳደራዊ መዋቅራቸውን ውሳኔ ይሰጥበታል የሚል መልእክትም መግለጫም ሰጥቶ ነበር ከዛ ጊዜ ጀምሮ ግን የዞኑ እጣፈንታ አስፈላጊ ውሳኔ ባለመሰጠቱ አሁን ለማህበራዊ አገልግሎትም ሆነ በአጠቃላይ ዞኑ ላይ ያለው እንቅስቃሴ እየተስተጓገለ ነው ስለዚህ መንግስት ይህን የመዋቅር ጥያቄ በጥናት ላይ ተመስርቶ ምላሽ መስጠት ይኖርበታል እንደዚሁም ደግሞ ይህ ዞን ሲዋቀር ከዚህ ቀደም 203 ላይ ጥናት ተደርጎበት የጂኦግራፊ አቀማመጡ የየነዋሪዎቹ የአካባቢዎቹ ስነልቦና ና አጠቃላይ ሁኔታ ጥናት ላይ መሰረት ተደርጎ የተዋቀረ ዞን ነው አሁን ግን ጥናት ላይ መሰረት ሳያደርግ ወደ መፍረስ እየሄደ ያለበት ሁኔታ አለ እና የኮንሶ ዞንም ወደ ዞንነት ሲዋቀር ሌሎችም አካባቢዎች ጣፈንታ ላይ ትኩረት መስጠት ይገባው ነበር በዚህ ምክንያት ነው እንግዲህ ሰልፉ ባነኛ ነት የተወጣው እንግዲህ ከዚህ ባሻገርም ከአርባ ምንጭ ወደ ጊዶሌ የሚሄዱ የመሰረተ ልማት ጥያቄዎችም ተነስተዋል ከአርባ ምንጭ ወደ ጊዶሌ የሚመጣ አስፓልት መንገድ ከ1 ዓመት በላይ ቆይቷል ና ይህ መንገድም በተያዘለት ጊዜ አለመጠናቀቁ ለኢኮኖሚያዊ ና ለማህበራዊ እንቅስቃሴያችንም ችግር ነው የሚለው ሀሳቦች ተነስተዋል እና በዚህ ጉዳይ ላይ ሀሳብ እንዲሰጠኝ እንግዳ ጋብዣ ያለው እንግዳዬ አቶ ኩይታ ዳንጌሌ ይባላሉ የሰልፎ አስተባባሪ ናቸው አመሰግናለሁ አቶ ኩይታ ነማ መሰግናለሁ እስኪ እንግዲህ ዛሬ በየሰልፉ ዋነኛ ሰልፍ እንዲወጣ ያደረገበት ዋነኛው ምክንያት ምንድን ነው ጠቅለላ አርገ ጋር እንግዲህ ህዝቡ አጠቃላይ አስቦ ዛሬ ላይ ሰልፍ የወጣው በዋናነት ከሰገን ዞን ይፈርሳል ከሚለው ሀሳብ የመነጨው ጋር የተያያዘ ነው በዋናነት ሰገን ዞን እንግዲህ ስመሰረት ጥናት ተካሂዶ ወደ ስድስት ነጥቦች የሚሆኑ በጥናት የተመሰረቱ ምላሾችን ለህዝብ አውርዶ ህዝብ ተወያይቶበት ከዚህ አንጻር አስፈላጊ ነው ዞኑ መመስረት አለበት ብሎ አምኖ ከጀመረ በኋላ ያለ ጥናት አሁን ህገ መንግስታዊ አበ ባልሆነና ህዝቡ በማያውቅ መንገድ ስገን ዞንን ለማፍረስ የምሯራጡ በክልል ውሳኔዎች ተገብነት እንደሌላቸው ነው ህዝቡ አምኖ የሰገን ዞን ማፍረስ ትክክል እንዳልሆነና እዛ ጋር ያለው ህዝብና የአንድነትን ትስስርን የነበረውን ነገር ማስቀጠል ግዴታም እንደነበረ ህገ እንደ እንደነበረ አውቆ ሰገን ዞን መቀጠል እንዳለበት ድምፁን በመጀመሪያ ደረጃ አሰምቷል በዋናነት እዛ ውስጥ የዘገን ዞን እንዲቀጥሉ ህዝቡ የሚፈልግበት አንደኛ በቀጠናው አካባቢ የነበረው አርሶ አደር ከጸጥታ አንጻር ከዚህ በፊት የነበረው በደል ግጭቶች እልቅቶች አሁን ዞኑ ከተመሰረተ ወዲህ ያለምንም ፍርሃትና ያለምንም ስጋት ህዝቡ ወደ ለማት ፊቱን ያዞረበት ለማቱን የቀጠለበትና ወደ ድሮ ትስስርነቱ ወደ አንድነቱ የተመለሰበት ንባራው ሁኔታ ተፈጥሮ ነበረ በዛ ላይ በተጨማሪ ከዚህ በፊት በጥናቱ ላይ የተገለጸው አንደኛ ነጥብ በልዩ ወረዳነት የነበረው አሁን መዋቅሩ ተገቢ አይደለም ምሁራንን ማስተናገድ የምችል ደረጃ ላይ ሊደርስ ስለማይችል ተጨማሪ መዋቅር አስፈላጊ ነው በመል በጥናቱ ህዝቡ የተቀበለበት አንዱ ምክንያት ነበረ። ስለዚህ አሁን ላይ አንድ የነበረውን ህዝብ እንደዛው በሙሁራን ደረጃም በብዛት ሲያስተናግድ ነበረው መዋቅርና በአርሶ አደር ደረጃ ሰላሙ የተረጋገጠልን የዞን አካባቢ ህዝቦች ዞንን በተወሰነ እና ምንም የህዝብ ውሳኔ ሳያገኝ መፍረሱ ትክክል አይደለም የሚለውን ድምጽ ለማሰማት ነው የወጣው በተጨማሪም ደግሞ ዞኑ የምፈርስም ከሆነ እንደ ማንኛውም አንድነቱ ቢኖርም ዞን ይገበናል የሚል ጥያቄ የጋርዱላ ዞን ጥያቄ ህዝቡ በከፍታ ደረጃ እያንጸባረቀ ነው የሚገኘው ለምንድን ነው የጋርዱላ ዞን ጥያቄ የሚያነሳው ጋርዱላ ዞን የምባለው የጋርዱላ ህዝብ ታሪካዊ አመጣጡ በኢትዮጵያ ደረጃ በሚታወቀው ከአዲስ አበባ ቀጥሎ የተመሰረተ በ1883 የሚሊሊክ መቀመጫ እየነበረ ተደረገች ከፍተኛ ጥቃት የተደረሰበት አካባቢ ቢሆንም ከኢትዮጵያ ካሳ የ የአራት ብሔረሰቦች ዲና የነበረች በአብሮነት በመተሳሰር የሚታመን ስታስተናገድ የኢትዮጵያመሰግናለው አቶ ኩይታ እንግዲህ የመቅደስ ያው ይህ ሰልፍ በዋነኛነት የደራሼ ወረዳ አንዱ በዚህ በሰገን ውስጥ የሚገኝ ወረዳ ነው እና አሁን ካለው ሁኔታ ዞኑ አንድ ላይ መቀጠል ይኖርበታል የሚል ሀሳብ ነው የሰልፉ አስተባባሪዎች የሚያነሱትና ከዚህ ባሻገርም እንግዲህ ይሄ መሆን ካልቻለ ግን የዞንነት መዋቅር ህዝቡን አሁን ያለውን የተማሪ ሚስዋይ ሊያስተናግድ የሚችል ያስፈልገል የሚል ሀሳቦች ተነስተዋል በጣም አመሰግናለሁ ለአሁን መረጃ ነው